ጤና ስጥልኝ ተመልካቾቼ። በዛሬው ቪዲዮዬ ተበልቶ የማይጠገብ በድንችና በፍርኖ ዱቄት ምርጥ የጥብኝ አሰራር በመጥበሻ ጋግሬ ይዤላችሁ ቀርቤያለሁ። ቪዲዮውን አታችሁ ከወደዳችሁት ሼር አድርጉት፣ ላይክ እና ኮሜንቱንም አትርሱት። አመሰግናለሁ። ወደ አሰራሩ እንሄዳለን። የጥብኛውን ዳቦ ለመስራት የተጠቀምኩት 2 ከግማሽ ኩባያ ዱቄት፣ 4 ድንች፣ 2 የሾርባ ማንኪያ እርሾ፣ 1 ኩባያ ለብ ያለ ውሃ፣ 1 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ዘይት፣ 1 የሾርባ ማንኪያ ጥቁር አዝሙድ፣ 1 ሻይ ማንኪያ ጨው፣ 2 የባሮ ሽንኩርትና ሰላንችሮ ናቸው። የባሮ ሽንኩርትና ሰላንችሮን እናንተ እንደየምርጫችሁ አስገቡት። ካልፈለጋችሁትም ማስወጣትም ይቻላል። በማቡካበት እቃ ውስጥ ለብ ያለውን 1 ኩባያ ውሃ፣ ስኳሩን፣ ጨውን፣ እርሾውንና ዘይቱን አስገባና በንጹህ ፎጣ ሸፍኜ ለ5 ደቂቃ አሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ ኩፍ እስኪልልኝ ድረስ የባሮ ሽንኩርቱንና ሰላንችሮን ድቅቅ አድርጌ ከትፌ አዘጋጃቸዋለሁ። ድንቹንም በመፈቅፈቂያ ፈቅፍቄ አዘጋጃለሁ። ድንቹ ያው የቆየ ሲሄድ የመጥቆር ባህሪ ያለው እርሾ እንደምትመለከቱት ይሄን ይመስላል። ከ5 ደቂቃ በኋላ ኩፍ ብሏል። ያዘጋጀሁትን 2 ከግማሽ ኩባያ ዱቄት አደርጋለሁ። የዱቄቱ ላይ 1 የሾርባ ማንኪያ የጥቁር አዝሙድን አደርጋለሁ። ድንቹን አስገባለሁ። ድንቹ እየቆየ ሲሄድ ከለሩን ይቀየራል። ችግር የለውም፣ ግን እናንተ ከፈለጋችሁ አጥባችሁ ማስገባት ትችላላችሁ። ሰላንችሮንና የባሮ ሽንኩርቱን አስገባና አቦካለሁ። እኔ በማሽን ያቦካሁት በእጃችንም ቢሆን እሽት አድርገን ማቦካት እንችላለን። የባሮ ሽንኩርቱንና ሰላንችሮን ካልፈለጋችሁት ማስወጣትም ይቻላል። እግን ቴስቱን ልዩ ነው የሚያደርገው። ሰላንችሮ የምታገኙ ከሆነ በሱ ሰርታችሁ ብትሞክሩት በጣም ነው የምትወዱት። የዳቦውን ወይም የጥብኛውን ቴስት ልዩ ነው የሚያደርገው። ላላ ያለ ሊጥን ያቦካሁት። ሊጡን ሸፍኜ ኩፍ እስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ በአንድ ሰዓት ተኩል ውስጥ እንደዚህ ቆንጆ ሆኖ ኩፍ ብሏል። ወደ መጋገሩ ሄዳለሁ። በመጥበሻው ላይ 1 ሾርባ ማንኪያ መህል ዘይት አደርግና ዘይቱ ትንሽ ሞቅ እስኪልልኝ ድረስ እጣብቃለሁ። ዘይቱ ትንሽ ሲሞቅልኝ ካዘጋጀሁት ሊጥ በእጅ እየቆነጠርኩ ክብ ቅርጽ እየሰጠውና እየጠፈጠፍኩ ወደ መጥበሻው ላይ አደርግና እሳቱን መካከለኛ ላይ አድርጌ አበስለዋለሁ። የጥብኛው ሽታ በጣም ነው የሚያወደው። ሲገለበጥ ራሱ ከለሩ ጥብስ ያለን የሆነው። ትንሽ እሳት አስመትቻለሁ። እናንተ ከፈለጋችሁ ቶሎ መገልበጥ ትችላላችሁ። ግን ቶሎ በምትገለብጡበት ሰዓት ውስጡ መብሰሉን እርግጠኛ ሆኑ። ዳቦ ቆንጆ ሆኖ በስሏል። ዳቦውን ከመጥበሻው ላይ ያወጣው ወደ መቀዘቀዝበት እቃ ላይ አደርጋለሁ። የዳቦው ሽታ አካባቢውን ሁሉ ነው ያወደው። የጥቁር አዝሙዱና የሰላንችሮ ውህድ
የጥብኛውን ቴስት ልዩ ነው ያደረገው። ዳቦ ይሄን ይመስላል። አውስጡ ራሱ ቆንጆ ሆኖ ነው የበሰለው። እኛ ለቁርስ በዚህ መልኩ ተመግበናል። በእንቁላል በአቮካዶና ከላይ ሃት ሶስ አድርገን የተመገብነው በጣም ቆንጆና ለአሰራርም በጣም ቀላል ነው። ልጆቻችንም በቀላሉ ሊወዱልን ይችላሉ። እኛም ብንሆን በልተን አንጠግበው። ሰርታችሁ ሞክሩት፣ ልዩ ነው፣ በጣም ነው የምትወዱት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።